ፍርድ ቤት የቀረቡት ጁንታዎችና በሲኖትራክ ጁንታ ያስጨፈለቃቸው ወታደሮች አንደበቱ እየተሳሰረና አይኑን ባያቀረረ ድርጊቱን የሚገልጸው 50 ለቃ ደረጀ ሲኖትራክ ያገኘውን ተጓዥ እየጨፈለቀ ከ50 ለቃ ደረጀ ላይ ሲደርስ እግሩን ሰብሮ ወደ ገደል ገፍትሮ ጣለው። ይህ ንግግር ከጁንታው ዘግናኝ ግድያ የተረፈውና ወደ አማራ ክልል በአሁኑ ሰዓት የገባው ወታደር ንግግር ነው። ጁንታዎቹ ለፍርድ ቤት እየቀረቡ ይገኛሉ። ከቀረቡት መካከል አዲስ ዓለም ባሌማና የስዩም መስፍን ባለቤትና ልጅ ይገኙበታል። በዛሬው መሰናዷችን ፍርድ ቤት የቀረቡት ጁንታዎች ምን አይነት ክስ እንደቀረበባቸው፣ ጁንታው በሲኖትራክ ስላስጨፈለቃቸው ወታደሮችም የምንነግራችሁ አሳዛኝ መረጃ ይኖራል። በማስከተል ደግሞ በማይካድራ የሟቾች ቁጥር አሻቅቦ እንደተገኘ መንግስት ይፋ አድርጓል። ስለዚህም ጉዳይ የመንግስትን የምርመራ ሪፖርት የምናስቃኛችሁ ይሆናል። መልካም ቆይታ። ፍርድ ቤት የቀረቡት ጁንታዎች ክሳቸው ምን ይመስላል? አንደኛ፣ የስዩም መስፍን ቤተሰብ። በትናንትናው ዕለት በቁጥጥር ስር የዋሉት የአምባሳደር ስዩም መስፍን የትዳር አጋር ወይዘሮ ፈለገ ህይወት በርሄና ልጃቸው አጋዚ ስዩም ዛሬ ፍርድ ቤት መቅረባቸውን ፋና ዘግቧል። ሁለቱ ተጠርጣሪዎች ከመስከረም 30 በኋላ መንግስት የለም በማለት ከህወሓት ጸረ ሰላም ቡድኖችና ከኦነግ ሸኔ አመራሮች ተልዕኮ በመቀበል በአዲስ አበባ ሁከትና አመጽ ለመቀስቀስ ገንዘብ በማሰራጨትና ወጣቶችን በመመልመል ተጠርጥረው መያዛቸውን መርማሪ ፖሊስ አስታውቋል። ተጠርጣሪዎቹ በስዩም መስፍን ስም በተመዘገበ የመንግስት ቤቶችና በፀሐይ ሪል ስቴት ውስጥ በሚገኝ መኖሪያ ቤት ላይ በፍርድ ቤት ትዕዛዝ ምርመራ ተደርጓል ሲል መርማሪ ፖሊስ አስረድቷል። በተለይም በመንግስት ቤቶች በተደረገው ፍተሻ ሁለት ሽጉጦች ተገኝተዋል። እንዲሁም በፀሐይ ሪል ስቴት በሚገኝ መኖሪያ በተደረገ ብርበራ ኤሌክትሮኒክስ መሳሪያዎችን ማግኘቱን መርማሪ ፖሊስ ለችሎቱ አስረድቷል። ፖሊስ ለተጨማሪ ምርመራ ተጨማሪ ጊዜ ያስፈልገኛል ሲልም አስረድቷል። የአቶ ስዩም መስፍን ባለቤት ወይዘሮ ፈለገ ህይወት አንደኛው ሽጉጥ ባለቤቴ ራሱን የሚጠብቅበት ሲሆን፣ ሌላኛው ደግሞ ከውጭ ሀገር በስጦታ የተሰጠው ነው ስትል አብራርታለች። ተጠርጣሪዎቹ ዋስትና እንዲሰጣቸው የጠየቁም ሲሆን ወይዘሮዋ ልጅ አጋዚ የአእምሮ ህመምተኛ ስለሆነ መድኃኒት እንዲገባልን ስትል ጠይቃለች። ጉዳዩን የተከታተለው ችሎት ለተጨማሪ ምርመራ 8 ተጨማሪ ቀናት በመፍቀድ ለፖሊስ በታሰሩበት ቦታ አስፈላጊው መድኃኒት እንዲገባላቸው አዟል። ሁለተኛ፣ ዶክተር አዲስ ዓለም ባሌማ። የህወሓት የጥፋት ቡድን ከፍተኛ አመራር የነበሩት ዶክተር አዲስ ዓለም ባሌማ በጸረ ሰላም ቡድን ተደራጅተው በመስራት ተጠርጥረው ፍርድ ቤት ቀረቡ። ተጠርጣሪው አምባሳደር በነበሩበትም ዘመን ኢትዮጵያ ከውጭ አገራት ጋር ያላትን መልካም ግንኙነት ለማበላሸትና ለማስቆም ተጽዕኖ ሲፈጥሩና ሲሰሩ እንደነበር መርማሪ ፖሊስ ለችሎቱ አስረድቷል። በተጨማሪም የመንግስት መረጃና ሚስጥሮችን አሳልፈው ሲሰጡ እንደነበር መርማሪ ፖሊስ ለችሎቱ አብራርቷል። ከኦነግ ሸኔ ከፍተኛ አመራሮች ጋርም መረጃ ሲለዋወጡና የመንግስትን ሚስጥር አሳልፈው በመስጠት ለተፈጸሙ ወንጀሎች በጋራ ሲሰሩ እንደነበር አስረድቷል ሲል ኤፍቢሲ ዘግቧል። በህግ ሲፈለጉ ከነበሩት የጁንታው ህወሓት ቡድን አባላት መካከል አንዱ የሆኑት አዲስ ዓለም ባሌማ በቁጥጥር ስር መዋላቸውን የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ከሁለት ቀናት በፊት መግለጻቸው ይታወሳል። ጁንታው ወታደሮችን እንዴት በሲኖትራክ ሊጨፈልቃቸው ቻለ? የህዝባዊ ወያነ ሓርነት ትግራይ ህወሓት ታማኝ ታጣቂዎች ከከፈቱባቸው ጥቃት ያመለጡ በብዙ ሺህ የሚቆጠሩ የኢትዮጵያ መከላከያ ሰራዊት ባልደረቦች ወደ አማራ ክልል መግባታቸውን እንደቀጠሉ ነው። የሰሜን ጎንደር ዞን የበየዳ ወረዳ ባለስልጣናት እንዳስታወቁት እስካሁን ድረስ ከጥቃቱ ያመለጡ 5000 ያክል ወታደሮች በየዳ ገብተዋል። የወረዳው የኮሚኒኬሽን ጉዳዮች ባለስልጣናት እንዳሉት የወረዳው መስተዳደር ለወታደሮቹ ጊዜያዊ እርዳታ እያደረገ አስተማማኝ ቦታ አስፍሯቸዋል። ወታደሮቹ በየዳ የደረሱት ከትግራይ ክልል የተከዜ በረሃን ጨምሮ ረጅሙን ርቀት በእግር ሲጓዙ ሰንብተው ነው። ባለፈው ጥቅምት 24 የትግራይ ልዩ ኃይል ሚሊሻ እና ከሰሜን እዝ ያፈነገጡ የጦሩ ባልደረቦች ድንገት ከከፈቱባቸው ጥቃት ያመለጡ ከ1000 በላይ ወታደሮች ከዚህ ቀደም አማራ ክልል ዋግምራ ዞን ሰቆጣ መግባታቸውን ባለፈው ሳምንት መዘገቡ ይታወሳል። በተያያዘ ዜና የኢትዮጵያ መከላከያ ጦር በህወሓት ታጣቂዎች ታግተው የነበሩ 1000 የሰሜን እዝ መኮንኖችን ማስለቀቁን የኢትዮጵያ መንግስት የሚቆጣጠራቸው መገናኛ ብዙሃን በትናንትናው ዕለት መዘገባቸው ይታወሳል። መገናኛ ብዙሃኑ የመከላከያ ሚኒስቴር መግለጫን ጠቅሰው እንደዘገቡት የህወሓት ታጣቂዎች አንድ ብርጋዴር ጀነራልን ጨምሮ ባለፈው ጥቅምት ያገቷቸውን
1000 ከፍተኛና መስመራዊ መኮንኖችን አዴት በተባለው የቀድሞ የህወሓት ወታደራዊ ማዘዣ ጣቢያ ሸሽገዋቸው ነበር። የኢትዮጵያ ጦር መኮንኖቹን ያስለቀቀው ከፌደራል ፖሊስ ጋር በጋራ በከፈተው ዘመቻ ነው። ወደ አማራ ክልል ከገቡት ወታደሮች መካከል ለአማራ ማስ ሚዲያ እንባ የተናነቃቸው የተናገሩትን ደግሞ ቀጥለን እንስማ። ሞትም ደረጃ አለው። የወታደሩ አሳዛኝ ገጠመኝና ምስክርነት። ለወታደር በተኩስ መካከል መሞት ሥራ፣ በጥይት ተመትቶ ማለፍ ክብር፣ በከባድ መሳሪያ መሰዋት አጋጣሚ ነው። ወታደር ሞትን አዝሎ ይዞራል። ከሌላው በተለየም ሕይወትን በኮንትራት ይኖራል። ትህነግ በሰሜን እዝ ላይ የፈጸመችውን ክህደት በዝርዝር ለሰማና ላየ ግን ሰው ሆኖ መፈጠርን የሚያስጠላ፣ አለመፈጠርን የሚያስመኝ፣ የትውልድን አንገት የሚያስደፋና አሳፋሪ ክህደት ነው። 50 አለቃ ደረጃ አንበሳ በሰሜን እዝ የጥገና ክፍል አባል ነው። ጥቅምት 24 ቀን 2013 ዓ.ም ከጧቱ 11 ሰዓት ጀምሮ የአካባቢውን አርሶ አደር ማሽላ ለመቁረጥ መውጣታቸውን የሚናገረው 50 አለቃ ደረጀ የተመለሱት ምሽት 11 ሰዓት አካባቢ እንደነበርም ተናግሯል። በስራ የዋለና የደከመ አካላቸውን ባሳረፉበት ሌሊትም በሕገ ወጡ የትህነግ ቡድን አፈና ተፈጸመባቸው። ከአንዱ የማጎሪያ ጣቢያ ወደ ሌላው የማጎሪያ ጣቢያ ሲያንከራትቷቸው መሰንበታቸውን የሚናገረው 50 አለቃ ደረጀ በመጨረሻም አስነዋሪ ድርጊት ሊፈጽሙበት ወደ አቀዱት ቦታ 40 ኪሎ ሜትር በእግር እንዲጓዙ እንዳደረጋቸው ይናገራል። ሕፃን ያዘሉ ሴቶች፣ ጓዝ የተሸከሙ ወታደሮችና ሕፃናት ያሉበት የነ 50 አለቃ ደረጀ ታጋቾች ቡድን ቁጥራቸው 1200 ነው። አጋቾቹ በግራና በቀኝ መሳሪያ አቀባብለው ታጋቾቹን ከአስፓልት እንዳይወጡ ትዕዛዝ እየሰጡና እያስፈራሩ ወደፊት እንዲቀጥሉ አደረጉን ይላል። ቀኑ እየመሸ ሲመጣም መንገዳቸውን ያላቆሙት ታጋቾቹ መብራቱን ያጠፋ ሲኖትራክ ከኋላቸው መጥቶ ታሪክ የማይረሳውና ትውልድ ይቅር የማይለው ድርጊት ፈጸመባቸው። አንደበቱ እየተሳሰረና ዓይኑን ባያቀረረ ድርጊቱን የሚገልጸው 50 አለቃ ደረጀ ሲኖትራክ ያገኘውን ተጓዥ እየጨፈለቀ ከ50 አለቃ ደረጀ ላይ ሲደርስ እግሩን ሰብሮ ወደ ገደል ገፍትሮ ጣለው። በወደቀበት ያደረው 50 አለቃ ደረጀ ክፉኛ የተጎዱ ጓዶቹን ጣርና ጩኸት እየሰማ ሊረዳቸው ባለመቻሉ ሕይወታቸው ማለፉን በእንባ ሲገልጽ ያሳዝናል። ሌላው ከሞት ያመለጠው 50 አለቃ ወንድማገኝ ወልደ ገብርኤል ለህወሓት አፋኝ ቡድን ትጥቅ ከመፍታታቸው በፊት ለሶስት ቀን ያለ ምግብና ውሃ መዋጋታቸውን ተናግሯል። በሶስተኛው ቀን የብርጌዶ አዛዥ ኮሎኔል ኃይላይ ገብሩ ከውጭ ተልእኮ ተቀብሎና ቄስ ሆኖ መምጣቱን ይናገራል። መጀመሪያ ላይ የሃይማኖት አባት የመጡ መስሎን ነበር የሚለው 50 አለቃ ወንድማገኝ እየቆየ ሲሄድና በደንብ ተጠግተው ሲያዩት ግን የብርጌዳቸው አዛዥ መሆኑን አረጋገጥን ይላል። በመጨረሻም ግቢያቸው በአካባቢው ሚሊሻና በትግራይ ልዩ ኃይል በከባድ መሳሪያ መከበቡን ሲያረጋግጡ ትጥቃቸውን ፈቱ። ትጥቅ ከፈታን በኋላ የነበረው ኢሰብአዊ ድርጊት ፍጹም ከባድ ነበር የሚለው 50 አለቃ ወንድማገኝ አብይ ታስረው እያለ ዓለም አቀፍ የቀይ መስቀል ማህበር ይቀበላቸዋል ተባሉ። ነገር ግን እሱ ቀርቶ ወደ ትግራይ መከላከያ ኃይል መቀላቀል፣ ትግራይ ውስጥ ሲቪል ሆኖ መቀመጥ ወይም ወደ የአካባቢያቸው መሄድን ምርጫ አድርገው እንዳቀረቡላቸውና ሁሉም ወደ አካባቢያችን እንሄዳለን የሚል ምላሽ እንደሰጧቸውም ተናግሯል። በታጋቾቹ ምርጫ የተበሳጩት የትህነግ ህገወጥ ቡድን በጠዋት መጥተው ውጡ አሏቸው። አንወጣም ሲሉ ከሰዓት በኋላ ኃይል ጨምረው መጥተው አስወጧቸው። ከ1300 በላይ ታጋቾች ረጅም መንገድ በምሽት እንዲሄዱ ትዕዛዝ ተሰጣቸው። ነገር ግን ይላል 50 አለቃ ወንድማገኝ ከተጠና አካባቢ ሲደርሱ ፊት ለፊታቸው ተኩስ ተከፈተ። ከተኩሱ ለመዳን አስፋልት ላይ የተኙትና 50 አለቃ ወንድማገኝ ባላሰቡት መልኩ ሲኖትራክ መጥቶ እየጨፈለቃቸው በላያቸው ላይ አለፈ። መሰል ዘግናኝ ኢሰብአዊ ድርጊት በወገን ላይ ስለመፈጸሙ ሰምቼ አላውቅም የሚለው 50 አለቃ ወንድማገኝ ጥቃት መፈጸም ቢፈልጉ እንኳን በጥይት ቢመቱን ክብር ነበር ይላል። ከዚያ አሳዛኝ የሞት ድግስ የተረፉት የመከላከያ አባላት ዛሬ ሕክምና ውስጥ ናቸው። ስለመትረፋቸው ሳይሆን ድርጊቱ ስለመፈጸሙ ያዝናሉ። በማይካድራ የሟቾች ቁጥር ከ600 በላይ መሆኑን መንግሥት እየገለጸ ነው።
በህወሓት ጁንታ አቀናባሪነት በማይካድራ የተፈጸመው ኢሰብአዊ ድርጊት በዓለም አቀፍ ሕግ ጭምር የሚያስጠይቅ ነው። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በህወሓት ጁንታ አቀናባሪነት በማይካድራ የተፈጸመው ኢሰብአዊ ድርጊት በዓለም አቀፍ ሕግ ጭምር የሚያስጠይቅ መሆኑን የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ሰብሳቢ አቶ ለማ ተሰማ አስታወቁ። የቦርድ ሰብሳቢው አቶ ለማ ተሰማ የመርማሪ ቦርዱ አባላት በጎንደር፣ በባህር ዳር፣ በዳንሻና በሁመራ እንዲሁም በማይካድራ አካባቢ ያደረጉትን የመስክ ጉብኝት ምልከታን በተመለከተ መግለጫ ሰጥተዋል። በመግለጫቸውም በጎንደርና ባህር ዳር አካባቢ ላይ የህወሓት ጁንታ ቡድን በተለይ ወደ አየር ማረፊያዎች ሮኬቶችን በማስወንጨፍ ጥቃት ለመፈጸም ሙከራ ያደረገበት መሆኑንና በሁለቱ አካባቢዎች በአውሮፕላን ማረፊያዎቹ ያን ያህል ጉዳት ያልደረሰ መሆኑን መመልከታቸውን ተናግረዋል። በሌላ በኩል የጎንደርና የባህር ዳር አካባቢ ነዋሪዎች ለተጎዱ የአማራ ልዩ ኃይሎችና ሚሊሻዎች እንዲሁም የመከላከያ ሰራዊት አባላት ትልቅ ድጋፍ ያደረጉላቸው መሆኑን ገልጸዋል። በጎንደር ዩኒቨርሲቲና በሌሎች ሆስፒታሎች ላይ አስፈላጊው ሕክምና የተገኘ በመሆኑም ምስጋና አቅርበዋል። በሁመራና በማይካድራ አካባቢ ማንነትን ወይም ዘርን መሰረት ያደረገ ጥቃት መድረሱንና ይህም ትልቅ ኢሰብአዊ ጥፋት መሆኑን በአካል ማረጋገጣቸውን አቶ ለማ ገልጸዋል። በዚህ ጥቃት ከ700 በላይ የሚሆኑ ንጹሃን ዜጎች የህወሓት ጁንታ ባደራጀው ሳምሪ በተባለ ኢመደበኛ ቡድንና ሌሎች አካላት በጅምላ መጨፍጨፋቸውን አስታውቀዋል። ጥቃቱ ዘርን መሰረት ያደረገና የአማራ ብሔር ተወላጆች ኢላማ የተደረጉ ቢሆንም ወደ አካባቢው ለስራ በሄዱ ሌሎች የኢትዮጵያ ብሔር ብሔረሰቦችም በጅምላ ጭፍጨፋው ተጠቂ መሆናቸውንም ተናግረዋል። ከዚያ ባለፈ ወደ ሱዳን ከተሰደዱ ንጹሃን ዜጎች በተጨማሪም በጭፍጨፋው ላይ የተሰማሩ የህወሓት ጁንታ ያሰማራቸው ሳምሬ የተባለው ኢመደበኛ ቡድን ክፍሎችና ሌሎች የጥፋት ኃይሎች ቡድኖች እንዲሁም የህወሓት ጁንታ የልዩ ኃይል አባላት አብረው መሄዳቸውንና በስደት በሚገኙ ንጹሃን ላይ ስጋት እንደሆኑባቸው ወደ ማይካድራ የተመለሱ ዜጎች ለቦርዱ አባላት መናገራቸውንም ጠቅሰዋል። የተፈጸመው ኢሰብአዊ ድርጊት በዋነኝነት በዓለም አቀፍ ሕግ ጭምር የሚያስጠይቅ መሆኑንም አቶ ለማ አብራርተዋል። ይህን ጉዳይ በቀጣይ የፌዴራል ፖሊስ ኮሚሽንና የጠቅላይ አቃቤ ሕግ ምርመራ ካደረጉ በኋላ በሚገኘው ውጤት ላይ በሀገሪቱ የወንጀል ሕግ እንዲጠየቁ፣ ከዚያ ባለፈ ደግሞ በዓለም አቀፍ ሕግ ላይ ሊቀመጡ የሚችሉ ኢሰብአዊ ድርጊቶችን የፈጸሙበትንም ተከታትለን ተፈጻሚ እንዲደረግ እናደርጋለን ሲሉም ተናግረዋል። በቀጣይ መርማሪ ቦርዱ መቀለን ጨምሮ በሌሎች አካባቢዎች የመስክ ጉብኝት እንደሚያደርግ ተገልጿል። የቀጣይ የመስክ ጉብኝት ምልከታ ውስጥ የሚካተቱት ራያ፣ አክሱም፣ አላማጣ፣ ሽሬ፣ ዛላምበሳና ሌሎች አካባቢዎች መሆናቸውን የተጠቆመው